ولا يخافون لومة لائم يا أوغاجين وغزر باشا يفهم እናቱም ታውግዘው አባቱም ያውግዝ እህቱም ወንድሙም ያውግዝ እሱም ያውግዘው ህዝብም ያውግዘው አበቃ ያ ايها الذين امنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ذلك فضل الله يؤتيه من يشاء والله واسع عليم ان انت تككلني امنت يامناتو سواج هو يعلنا من يرتد منكم عن دينه ከዲኑ ተናንተ የሚመለስ ወደ ኋላ የሚያፈገፍግ ወደ ኋላ የሚሸሽ እዲኑ ውስጥ ተገባበት በኋላ እንደገና ደግሞ ወደ ኋላ የሚያፈገፍግ የኋላዮሽ የሚሄድ ያለ አላህ Subhanahu Wa Ta'ala فسوف يأتي الله بقوم በርግጠኝነት አላህ Subhanahu Wa Ta'ala ያመጣል ህዝቦችን ያመጣል يحبهم የሚወዳቸውን የሚያፈቅራቸውን ህዝቦች ያመጣል ويحبونه እነሱም ደግሞ እሱን የሚወዱትን ህዝቦች ያመጣል يحبهم ويحبونه أذلة على المؤمنين لأمانيانوك يميتنانسون يميوادقون زك يميلون أعزة على الكافرين الكافروك لأيدمو غنانوك يهونو برتوك يهونو تأنكاروك يهونو نزان يمدا يجاهدون في سبيل الله با الله سبحانه وتعالى من قد تقل يميادر ويهونو تنزوك يامد آل با الله من قد تقل يادر قال تقل يادر قال بتويد لأي تقل يادر تقل يادر قال በሱና ላይ ትግል ያደርጋሉ ነገር ግን ትግል ሲያደርጉ ወላ يخافون لومة لائم ያውጋጂን ውግዘት በጭራሽ አይፈሩ እናቱም ታውግዘው አባቱም ያውግዘው እህቱም ወንድሙም ያውግዘው አጎቱም ያውግዘው ህዝብም ያውግዘው አበቃ ያወገዘብ ያወግዘውም ያውጋጂን ውግዘት የማይፈሩ የሆኑን ህዝቦች ያመጣል አላህ ይተከበታል ለዲኑ አላህ አለው ለራስህ ተጠቀማለህ እንጂ አንተ ዲንን አጥብቀህ ብትይዝ አው አንተ ዲን አልኢስላምን ብትይዝ ከዲን አልኢስላም ውስጥ ደግሞ ሱናን ብትይዝ የሱና ሰው ብትሆን ሰለፊይ ብትሆን ራስህን ተጠቀማለህ እንጂ አላህን አትጎዳ አላህ ለሰለፊያ መንሃጅ ያሳጣውም ሰው ያመጣበት ካንተ የተሻለ እንደሆነ አንተ ወዲህ ኋላ ብትል ታንተ የተሻለ የሚጠቅም ዲኑን የሚጠቅም ለዲኑ የሚበጅ ለዲኑ ብርቱ የሆነ ኖር ያደርግ አበቀ አላህ እየተካከ ነው አይደል እስተዛሬ ድረስ ወይ ተተወለ እስተብድል ቀውመን غيركم ማለ እናንተ ብታፈገፍጉ ተናንተ ውጭ ሌላ ሰዎች ምን ይላል ይቀይራል ያመጣል ይተካበታል ቦታው ላይ የምትጎዱት እናንተ ሆናችሁ እንጂ ቦታው ሰው አያጣም ለምን አላህ እየተካ ነው አዚ ያደረሰው ዲኑን የሱሐቦች ሞቱ ተተካ ተዛም ወዲ ታቢዎች ተተኩ ተዛም ወዲ ተተካ ተዛም ወዲ ያልቃል ይተካል ያልቃል ይተካልኛ ማልቀል ይተካል ይመጣል ይሄ ነው አሁን አንተው ራስህ ያፈገፈክ አንተው አፈግፈክ አላህ ይተካበታል ካንተ የተሻለው የሚገርም ነው